ከአማዞን እንዴት ነው እቃ ኦርደር የሚደረገው የሚለውን ቪዲዮ ከሰራው በኋላ myus.com ጉድ እንዳደረጉኝ አሳይቻችሁ ነበር። ብዙዎቻችሁ ደግሞ ስታበረታቱኝ ነበር። አንድ ሌላ ሰው ደግሞ እዚህ ጋር የምታዩት ኮሜንት ያነሳው ኢንትረስቲንግ ሐሳብ አለ። ለምን ከአሊኤክስፕሬስ ኦርደር አታረግም ብሎኛል። ከአሊኤክስፕሬስ መጀመሪያ ላይ ኦርደር ያላደረኩበት ዋነኛ ምክንያት አሊኤክስፕሬስ ትንሽ ስለሚቆይ ነው በሚል ነው። ዞሮ ግን መቆየቱ አልቀረም። አፕዴት ደግሞ በኢሜይሌ አማዞን እቃው መንቀሳቀስ እንደጀመረ እና ሪፈንድ ፕሮሰሱን እንደሚጀምሩት ነግረውኛል። ዛሬ ተከታተሉኝና ከአሊኤክስፕሬስ እንዴት ነገሮችን ኦርደር ማድረግ እንደምትችሉ እናያለን። ወደዛ ከመግባታችን በፊት ግን የዛሬ ቪዲዮ ስፖንሰራችንን ማመስገን አለብን። የዛሬ ቪዲዮ ደግሞ ስፖንሰር የተደረገላችሁ በስሙ አፕ ነው። ስሙ አፕ በጣም የሚገርም አገር በቀል አፕሊኬሽን ነው። ስሙ አፕ እንግዲህ የሚፈቅድላችሁ ብዙ ነገር አለ። አንደኛ ነገር በነፃ አንድ መጽሐፍ መስማት ትችላላችሁ፣ ኦዲዮ ቡኮች ስላሉ። ሌላ ደግሞ ኦዲዮ ቡኮችን መግዛት ትችላላችሁ። ብዙዎቻችን ከቀን ወደ ቀን ስንንቀሳቀስ ወይ ታክሲ ውስጥ ሊሆን ይችላል፣ ወይም ሌላ ቦታ እየሄዳችሁ ሊሆን ይችላል፣ ወይም ከስራ እየተመለሳችሁ ሊሆን ይችላል፣ ወይም ሳህን እያጠባችሁ አዲስ ነገር መማር እንፈልጋለን። ስሙ አፕ ይሄንን ችግር ይቀርፍልናል። በምን አይነት መንገዱ የምትሉኝ ከሆነ ስሙ አፕ ኦዲዮ ቡኮች አሉ። ስለዚህ በርካታ መጽሐፎች አሉ። ዛሬ ሳይን አፕ ማድረግ ትችላላችሁ። ከሱ አልፎ ተርፎ ደግሞ ብዙ አገራችን ላይ ፖድካስቶች በጣም ደስ የሚሉ ርዕሶችን ለመስማት አሪፍ የሆኑና አይምሮ መጋቢ የሆኑ ርዕሶችን የሚይዙ ፖድካስቶች አሉ። እነዚህ ፖድካስቶች በጠቅላላ ስሙ አፕ ላይ ይገኛል። የዛሬ ፕሮግራም ስፖንሰር የተደረገላችሁ በስሙ አፕ ስለሆነ የዚህ ቪዲዮ ዲስክሪፕሽን ውስጥ ያለውን ሊንክ በመጠቀም ለአንድሮይድም ለአይኦኤስም ስሙ አፕን ዳውንሎድ አድርጋችሁ መዝናናት ጀምሩ። ታመሰግኑኛላችሁ በኋላ ላይ። እዚህ ጋር እንደምትመለከቱት ይሄ አሊ ኤክስፕሬስ ይባላል። መቼምስ ሁላችንም ኦልሬዲ ለብዙ ዓመት እያየን ተመኝተን ማግኘት ያልቻልነው ዌብሳይት እንደመሆኑ ኦልሬዲ የምታውቁት ይመስለኛል። ብዙ እዚህ ላይ እንትን አልገባበትም። ደስ የሚለው ነገር ቅድም እንደጠቀስኩላችሁ በአዲስ አበባ አድራሻ ቀጥታ ምንም አይነት ሚድልማን እንደ ማይዩኤስ ሳያስፈልግ ኦርደር ማድረግ እንችላለን። ደግሞ አንዳንድ ጊዜ በጣም ገራሚ ዲሎችንና ኩፖኖችን ታገኛላችሁ። ፕሮባብሊ አሊኤክስፕሬስ ሳይሻል ይቀራል ብላችሁ ነው። ወደ ካርት እንሂድና ኦልሬዲ እቃውን ባለፈው ጊዜ በአማዞን አዝዤው የነበረውን አዝዣለሁ። እግረ መንገዳችን ደግሞ አንዳንዶቻችሁ ኮንታክት እያደረጋችሁኝ አስቸገረኝ ስትሉ የነበረ ሁለት ነገሮች አሉና ካርዱ ዲክላይንድ ይላል የሚለውን ነገር አንስታችኋልና ካርዱ ዲክላይንድ ይላል የሚለውን ነገር ከካርዱ ስተት ሳይሆን እናንተ አንድ ቪዲዮ እስከ መቋጫው ድረስ ማየት ትግስት አለመኖር ጉዳይ ነው። ቢካዝ ከዚህ በፊት እንዴት ዲቴላችሁን የካርዳችሁን ዲቴል እንደምትሞሉ አሳይቻለሁ እና በመሰለኝና ደሳለኝ መሞላት ያለበት ነገር አይደለም። ክሬዲት ካርዶች ላይ ብዙ ጊዜ ቢሊንግ አድሬስ የሚባለው ነገር እንደ ፓስወርድ ብላችሁ አስቡት። አንዳንድ ሰው ለጋር ምናምን ብሎም የጻፋለ ቢሊንግ አድሬስ ላይ ከክሬዲት ካርዱ ጋር ወይም ዴቢት ካርዱ ጋር አብሮ የመጣው ወይም የተመዘገበበት አድሬስ ካልሆነ በስተቀር ካርዱ ኦፍ ኮርስ ዲክላይን ያደርጋል። ምክንያቱም አንድ ሰው ካርዶቹን ከተመለከታችሁ ካርዱ ላይ ኦልሬዲ ያለው ዲቴል ናምበሩ አለ፣ ስሙ አለ፣ ሲቪቪው ካርዱ ላይ አለ፣ ኤክስፓይሬሽን ዴት አለ። እነዚህ ነገሮች እንዳለ ካሉ ካርዱ ፊዚካል ካርድ ቢሆን ከኪሳችሁ ቢወድቅ ዋሌታችሁን ብትሰረቁ ወይ አንድ ነገር ያ ካርድ የያዘው ሰውዬ የፈለገ ነገር በዛ ካርድ መፈጸም ይችላል ማለት ነው። ኦብቪየስሊ ሌላ የካርዱ ባለቤት ብቻ የሚያውቀው መረጃ ያስፈልጋል ወይንም ቬሪፊኬሽን እና ውጭ ሀገር ላይ ዩዥሊ ሁለት ነገሮች ነው የሚደረጉት። ወይ ማዘርስ ሜድን ኔም ወይንም ሜድን ኔም ማለት ከመጋባቷ በፊት ስሟ፣ ምክንያቱም ፈረንጆች ስማቸውን ይቀይራሉ። ኤኒዌይስ the other thing that they use ለቬሪፊኬሽን ምን ይሆናል ማለት ነው? yes አድሬስ ቢሊንግ አድሬስ which means የካርዱ ቢሊንግ አድሬስ። እሱን ነገር በትክክል ካልከተታችሁ አይሰራም። ኤኒዌይዝ አሁን እግረ መንገዴን እቺንም አንድ እቃ ጨምሬያለሁ። የሚገርማችሁ ነገር ይሄ አማዞን ላይ ስገዛው የምታስታውሱ ከሆነ we can go to Amazon እና ላሳያችሁ እችላለሁ ኦርደሩ ሪፈንድ እየተደረገ እንደሆነ። አያችሁ እዚህ ጋር ኦልሬዲ መንቀሳቀስ ጀምሯልና ሪፈንድድ ይላል። your return is in transit. እቃው መንቀሳቀስ ጀምሯል። እነሱ ግን ኦልሬዲ ሪፈንዱን ጀምረውታል። ባለፈው ጊዜ የከፈልኩት $31 ከ99 ወይንም በሌላ አገር ቋንቋ $32። እቺ 1 ሳንቲም እየቀነሱ የሚያጭበረብሩት ነገር ሁሌ ይመቸኝ ነበር፣ አሁንም ይመቸኛል። አሪፍ ሴልስ ታክቲክ ነው። እዚህ ላይ ስመጣ አንድ እቃ ጨምሬበት ኩፖኖች አብሮት ስላሉት ያው እዚህ ጋር የምታዩቸው ኩፖኖች አሉ። 10 ሜትር ኤልኢዲ አርጂቢ በብሉቱዝ እና
USB የሚሰራ እግረ መንገዴን $2 ላገኘ ስለሆነ ትንሽ አበዝቻለሁ። ቀረጡ ስንት ነው ሺፒንጉ ስንት ነው ለምትሉት ነገር የሁላችሁም የምታዙት ነገር ይለያያል። ክብደቱ እንደገናም ደግሞ አንዳንድ ጊዜ እቃ ያልፋል ለፐርሰናል ዩዝ ነው ተብሎ አንዳንድ ጊዜ ደግሞ ይቀረጣል። እሱን ነገር ልነግራችሁ ስለማልችል የራሳችሁ ኦርደር ላይ ታዩታላችሁ ሲመጣ ማለት ነው። ቀረጥ ይከፈላል አይከፈልም ለሚባለው ነገር እሱም ደግሞ ቀኑ ላይ በፖስታ ቤት የተገኘው ሰው ያለበት ሙድ ይወስነዋል መሰለኝ። ቼክ አውት እንበል። አሁን ቼክ አውት ስንል ካርድ ዲቴል ይጠይቀናል፣ አድራሻ ይጠይቀናል። ኦብቪየስሊ አድራሻ ሁለት ነው ያለው፣ ሺፒንግ አድሬስ ኤንድ ቢሊንግ አድሬስ። ቢሊንግ አድሬስ የካርዱ ቬሪፊኬሽን ሲስተም እንደመሆኑ ከካርዳችሁ ጋር አብሮ የመጣውን ማግኘት ነው። እሱን የምታገኙ ደግሞ የቱ ጋር ነው ብላችሁ ለምትጠይቁት ሰዎች የሁሌ ካርድ ከሆነ ካርዳችሁ ሌላ ካርድ ካልሆነ ማለት ነው go into ዳሽቦርዳችሁ ላይ ከዛ በኋላ ደግሞ ካርድ ቾይስ ይሰጣችኋል። ሆም በተንም ቾይስ ይሰጣችኋል። ካርዱን ተጭናችሁ የእናንተን ካርድ ሴሌክት ስታደርጉት የዛን ካርድ ኢንፎርሜሽን ይሰጣችኋል ማለት ነው። ቶታሉ ስንት መጣ ማለት ነው? $37 ከ01 ሳንቲም በብር 1929 አካባቢ ነው። ሺፒንግ አድሬስ እዚህ ጋር ጨምራለሁ ማለት ነው። አዲስ አበባ እቺ 1000 ነች ኮዷ። ዲሊቨሪ አድሬሱ ይሄ ነው። ፔመንት ሜተድን አድ አረጋለሁ። አድ ኒው ካርድ እለዋለሁ። ደግነቱ እኔ ኦሬዲ ይሄንን ሴቭ ስላደረኩ እንደምትመለከቱት የካርዱ ዲቴል በአግባቡ ስለገባ ወደ ፕሌስ ኦርደር ፕሮሲድ እናደርጋለን ማለት ነው። ኦኬ አሁን ልክ ኦርደሩን ፕሌስ አድርጌ እንደጨረስኩ አይዴንቲቲ ቬሪፊኬሽን ጠየቀኝ። ከጠየቀኝ በኋላ ደግሞ የጠየቀኝ ዶክመንት አንድ መታወቂያ ነው። ሁለተኛ ደግሞ ከፓነሌ ላይ የኔን ስም ሙሉ ስም የሚያሳይ ስክሪንሾት ነው። በሶስተኛ ደግሞ የጠየቀው ክሬዲት ካርዱ ሙሉ አፕሎድ ወይም ዴቢት ካርዱ ሙሉ አፕሎድ እንዳደርግ ነው ኢሜጅ። እሱን ሁሉ ነገር ስክሪንሾት አድርጌ ልኬላችኋለሁ። አሁን በቀጣይ ቪዲዮ አክሴፕት ካደረጉት በኋላ አሁን ይሄ አይዴንቲቲ ቬሪፊኬሽን ባይ ዘ ዌይ አንዳንድ ዌብሳይቶች ይጠይቃሉ፣ አንዳንድ ዌብሳይቶች አይጠይቁም። ባይ ዘ ዌይም አንዳንዶቻችሁ እንዴት ነው ኦቲፒ ማግኘት የምችለው ብላችሁ ስጠይቁ ለነበረው ኦቲፒ ለማንኛውም ሰው አሁን ኦቲፒ የሚጠይቀው ፕሮሰስ ሲያካሄድ በትክክለኛ ኢሜይላችሁ ከሆነ ሬጂስተር ያደረጋችሁት በዛ ይመጣላችኋል። አሊያም ደግሞ በትክክለኛው ካልሆነ በሰፖርት ኮንታክት አድርጓቸው። ቀናቶች ሊፈጅ ይችላል አውቃለሁ፣ ግን ጎ አሄድ እና ኮንታክት አድርጓቸው። በትክክለኛ ኢሜይላችሁ አካውንታችሁን አስዙሩ። ቀጥሎ ደግሞ የመጣው የትራንዛክሽን ጥያቄ ነው። ትራንዛክሽን እንግዲህ ኦልሬዲ የሁሌ ካርድ ዳሽቦርዳችሁ ላይ እንደሚያሳይ ታውቃላችሁ። those of you who are having a problem ካርዱ ዲስአፒር የሚያደርግ ወይም ኢን ሪቪው ብሎ እየቆየብኝ ነው ለምትሉ ሰዎች ሎግ አውት እና ሎጊን ማድረግ ሞክሩ። most of the time እሱ ይስተካከላል። ኤኒ ታይም ባይ ዘ ዌይ ሎጊን ሆናችሁ አትቅሩ እንደዚህ አይነት ሳይቶች ላይ፣ ምክንያቱም ዳታችሁ ስላለ ልትበሉ ትችላላችሁ። ይሄ ኦርደር አሁን ቬሪፊኬሽኑ ካለቀ በኋላ I will let you guys know እንዴት እቃው እንደመጣ ደግሞ አንቦክስ እናደርገዋለን። የትም አትሂዱ። don't forget subscribe ክሊክ አድርጋችሁ የቤተሰቡ አካል እንድትቀላቀሉ ኢንቫይት አድርጊያችኋለሁ። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።